መንግስት የህፃናትንና ሁሉንም ተጎጂ ወገኖች ስቃይ ለመግታት እየሠራ መሆኑን ርዕሰ መሥተዳድር ዶክተር ይልቃል ገለጹ። በወቅታዊ ጉዳይ ላይ ከዓለም ምግብ ፕሮግራም የኢትዮጵያ ኃላፊዎች ጋር አሸባሪው የትግራይ ወራሪ ኃይል በህዝብና በሀገር ላይ እያደረሰ ስላለው ጉዳት የክልሉ መንግስት ገለጻ አድርገዋል። አማኑኤል ጸጋይ ተጨማሪ አለው። የምራባውያንን በኢትዮጵያ ላይ ተሸረበ ስውር ደባይ ተሸከመውና ለማስፈጸም የሚደክመው የትግራይ ወራሪ ኃይል በሀገራችን ላይ ሰብአዊና ቁሳዊ ጉዳት አድርሷል። ከአዲስቷ ኢትዮጵያ ታሪክ ላይ ሊፋቅ አፋፍ ላይ የሚገኙ የአሸባሪ ስብስብ ባደረሰው ጥፋት በርካታ ወገኖች ከቀየና ንብረታቸው ተፈናቅሏል። ችግሩን ለማስታገስ መንግስት ጥረቱን እንደቀጠለ ሲሆን፣ የረዴት ድርጅቶች በአንጻሩ በሚጠበቀው ልክ ባይሆንም እንቅስቃሴ በማድረግ ላይ ናቸው። በዚህ ላይ ያተኮረው ውይይትም በአማራ ክልል አመራሮችና በዓለም ምግብ ፕሮግራም የኢትዮጵያ ኃላፊዎች መካከል በባህር ዳር ተካሂዷል። ሜኒ ፒፕል ኦፍ አማራ በግጭቱ ምክንያት በርካታ የአማራ ክልል ወገኖቻችን ሞተዋል፣ ንብረታቸው ተዘርፏል። የተፈናቀሉ ነዋሪዎችም በመሠረታዊ አቅርቦቶች እጥረት በስቃይ ላይ ናቸው። ሕፃናት የትምህርት ዕድል እንዲያጡ ሆነዋል። ኤንድ ሜኒ ሞር ፒፕል አር ዲስፕሌስድ ዊ ሃድ ሞባይል ክሊኒክስ ኦል ዘ አይዲፒስ መድኃኒትና ሌሎች የጤና መገልገያዎች እጥረት በከፍተኛ ሁኔታ አለ። ይህም የግጭቱ ዋነኛ ውጤት ነው። እንደምታውቁትም ከተፈናቃዮች መካከል ሕፃናትና እናቶች ብዛት አላቸው። በመጠለያዎች ጊዜያዊ ክሊኒክና ባለሙያዎችን ብናሰማራም ተመጣጣኝ ሊሆን አልቻለም። በዚህም ምክንያት ሕፃናት ለስነ ልቦና ጉዳት በመዳረግና መጪ ዘመናቸው በመበላሸት ላይ ይገኛል። This results in psychosocial depression. አሸባሪው የትግራይ ወራሪ ኃይል አማራ ክልልን ዋነኛ የጥቃት ኢላማው አድርጎ መንቀሳቀሱ የሚታወቅ ነው። ይህን ተከትሎም በሚሊዮን የሚቆጠሩ ዜጎች ከመኖሪያቸው ለመፈናቀል ተገዷል። 4 ሚሊዮን የሚጠጋ ሕዝብም ከዕለታዊ ምግብና መጠጥ እንዲሁም ከመሠረታዊ አገልግሎቶች ውጭ ሆኗል። በክልሉ የሚገኙ 94 ያክል ትምህርት ቤቶችም የተፈናቃይ ዜጎች መጠለያ መሆናቸው ለኃላፊዎቹ የተገለጸ ሲሆን ከዋገምራ፣ ሰሜን ወሎና አፋር የተፈናቀሉ ከ500 ሺህ በላይ ዜጎችም ያለ ድንኳን መጠለያ ደሴ ላይ ሰፍረው እንደሚገኙ ገለጻ ተደርጓል። The government of Amhara, in collaboration with UN agencies and other partners, የአማራ ክልል መንግስት ከዩኤን እና ሌሎች አጋር አካላት ጋር በመሆን ነፍስ ለማዳን እየሰራ ነው። ሕፃናትን ከግጭትና ከሰብአዊ ቀውስ ለመጠበቅም እየጣርን እንገኛለን። ከዚህ አኳያ ውስንነት ያለ በመሆኑ ድጋፋችሁ ያስፈልገናል። ይህም በአፋጣኝ የሚቀርብ መሆን አለበት። And we need it immediately to save the life of these people. The challenge is ትልቁ ጥያቄ ለታደርጉት የምትፈልጉት ድጋፍ ለምን በፍጥነት አይደርስም የሚለው ነው። ከቀድሞው መደበኛ ሁኔታ በፊት የነበረውን አካሄዳችሁን ማስቀጠል አለመቻላችሁ ስራችንን አክብዶብናል። ከተፈናቃዮች መካከልም አድራሻቸው የማይታወቅ ሰዎች መኖራቸውን ማወቅ ይገባል። And we don't have any whereabouts anything in the siege areas. በዶክተር ይልቃል ከፋለ የአማራ ክልል ርዕሰ መስተዳደርና በካቢኔ አባላት የተደረገውን ገለጻ ተከትሎ በኢትዮጵያ የዓለም ምግብ ፕሮግራም የሰብአዊ ድጋፍ አስተባባሪ ዶክተር ካትሪን ሶዚ ሐሳባቸውን ሰጥቷል። The United Nations is with you. United Nations ከእናንተ ጋር መሆኑን ልገልጽላችሁ ወዳለሁ። በእኛ በኩል ያለውን ስጋት ቀለል አድርገን ከእናንተ ጋር መነለግ ነው፣ መፍትሄ ላይ መስራት ይሻላል በሚል ነው። ክብርነቶ ሰዎች በስቃይ ላይ መሆናቸውን ስለሚረዱ በዚህ አቅጣጫ መደገፍ ይኖርብናል በሚል ነው እዚህ የተገኘ ነው። That we're here to find solutions, and that's why we're here again. ከውይይቱ በኋላ አሸባሪው የትግራይ ወራሪ ኃይል በተለያዩ የአማራ ክልል አካባቢዎች በእንስሳት በግብርና ምርቶችና ተቋማት ላይ ያደረሰውን ውድመት ተከትሎ የተፈናቀሉ ወገኖችን ኃላፊዎቹ በተጠለሉበት ስፍራ ተገኝተው ተመልክቷል።